አልሞትም በይ እስቲ። አልሞትም በህይወት እኖራለሁ በይ እስቲ። በህይወት እኖራለሁ። አንቺ ላይ ያወጣው አዋጅ እንዱን ጡትሽን ሊቆርጥ ያወጣው አዋጅ አለ። ይሄኛውን ጡትሽን እስቲ ያጂ። ጡቴ አይቆረጥም በይ እስቲ። ጡቴ አይቆረጥም። ወልጄ ነበረ በዚህ ነው ትል ይወጣ ከዚህ ውስጥ ትል እግዚአብሔር ነጻም ያወጣሻለሁ። አሜን። ራስን በጅብ የምትገልጥ የተበጣ መንፈስ ለመጨረሻችሁ ነው ውጣ ከውስጥ። ቤታችሁ ጠበብ ያለች ሆና ጠበብ ያለች አራት በአራት ሆና እዛ ግን ስገባ ቤታችሁ ሰላም የለም። ሁልጊዜ ጭቅጭቅ ነው። ሁልጊዜ ስትተናነቁ ነው ማለት። አዎ ሁሌ ስንደባደብ ይሄ ነው። ፈንክቻለሁ ነው ኦሶ አሸ ያሳበድሽና ሊገልሽ የሚፈልግ አጋንንት አለ። አይምሮሽ ተዘግቶ ነው ማለት። ሶስት አጋንንቶች ነው ማለት። ይሄ ሶስቱ አጋንንት እቺን ብላቴና ሊገላት ሊያሳብዳት ነው የሚፈልግ። ትምህርት ትማሪያለሽ? አዎ ማለት። ስንተኛ ክፍል ነሽ? ሶስተኛ። እድሜሽ ስንት ነው? 14። ታዲያ የጤናማ ነው ልክ ነው እንዴ? የሚገርማችሁ ሶስት ጊዜ ራሷን እንድታጠፋ አድርጓት ነበር። አንተ የጨለማ መንፈስ፣ የብተትና የሞት መንፈስ፣ አይምሮዋን ለቀ፣ ስጋዋን ለቀ፣ ነፍሷን ለቀ፣ መንፈሷን ለቀ። ሶስት ጊዜ ጩና ውጣ ከውስጧ፣ ውጣ ከውስጧ። አይ አንተ አውሬ ምን ልታደርጋት ነው? ሌላስ? አይገባትም። እሺ ለእግዚአብሔር ክብር አጨብጭበዋል። ለመጨረሻችሁና ወደ ክርስቶስ ሂድ ከለዋለ በኢየሱስ ስም። ሶስት ጊዜ ራስሽን ልታጠፊ ነበር። በምን ነበር ራስሽን ልታጠፊ ነበር? እሺ እሱን ለማዋጥም ፈልጌ ነበረ። እሺ በሽታ ካንቺ ላይ እንዲነቀል ትፈልጋለሽ? አዎ። በሽታ አንቺ ውስጥ ያስቀመጠው ሰይጣን ነው። የምን እምነት ተከታይ ነሽ አንቺ? ኦርቶዶክስ። ኦርቶዶክስ 6 ዓመት። ጤና የለሽም? የለኝም። ልጆቼን ራሱ ላንቅ ነው የምደርሰው ሁሉ። ቆም እስቲ ነይስቲ። ነይ ነይ ነይ። እንዲሁ በዋዛ መሞት አለ ወይ? መሞት አለ ወይ? ሰዎች ስላወሩ መሞት አለ ወይ? ስለኔ የሚሟገት አለ በሰማይ፣ አለ በሰማይ። እንዲሁ በዋዛ መሞት አለ ወይ? መሞት አለ ወይ? ስለኔ የሚሟገት አለ በሰማይ፣ አለ በሰማይ። አልሞትም በይ እስቲ። አልሞትም በህይወት እኖራለሁ በይ እስቲ። በህይወት እኖራለሁ። ማንኛውም ባንቺ ላይ የታወጀውን የሞትን አዋጅ እሰብራለሁ። አሜን። የበሽታን አዋጅ እሰብራለሁ። አሜን። ይኸውልሽ ሰይጣን አንቺ ላይ ያወጣው አዋጅ አንዱን ጡትሽን ሊቆርጥ ያወጣው አዋጅ አለ። እየሰማሽ ነው? አዎ። ይሄኛውን ጡትሽን እስቲ ያጂ። ጡቴ አይቆረጥም በይ እስቲ። ጡቴ አይቆረጥም። ይኸውላችሁ የጌታ ሰው ላውራና ወልጄ ነበረ በዚህ ነው ትል ይወጣ ከዚህ ውስጥ ነው ትል ይወጣው ከዚህ ውስጥ ምን ይወጣው ትል ቆይ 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 እ ጡትሽን ያጅናል ወደዚህ ተመልከቱ እኔ አንቺ ነኝ ታውቂኛለሽ አላቅም ምናልባት እዚህ ላሉ አገልጋዮች የነገርሻቸው አገልጋዮች አሉ የሉም ከዚህ ጡቴ ውስጥ ትል ወጥቷል ብለሽ ነገርሻቸዋል አልነገርኩም። እኔም እኔና አንቺ አንድ ቀን ተገናኝተን እናቃለን? አንድ ቀን ተገናኝተን እናቃለን? አናቅም። ሉክ አጨብጭቡ ለጌታ ክብር። ይገርም ነው። እሷ እዚህ ጋር ቁጭ ብላ የእግዚአብሔር መንፈስ የሚያሳየኝ ያገለገልኩ በተደጋጋሚ ጡቷ ላይ ያሳየኛል። ጡቷን ለመቁረጥ የወጣ አዋጅ ያለው ከዚሁ ያጁ ጡትሽ ነው። ከዚሁ ከራሱ ጡት ነው ትል የወጣው። ትል የወጣው ይሄን አላጠባው። አዎ ልጁን እስካሁን አላጠባውም። ይሄን በዚህ ጡት ማለት እዚህ ብቻ ነው ባለቤት ያለ ያቃል። ና ና ና የታለ ባለ ና ና ና ና ና ና። እስቲ አንድ ሰው ለጌታ ክብር ያጨብጭበለት እስቲ። እስከ ዛሬ ድረስ በዚህ ጡቷ አጥብታ አታውቅም። አጥብታ አታውቅም። እንደሚያማት ታውቃለህ የጡቷ? አዎ። ምን ተሰማችሁ በእውነት አሁን? ይሄ ደስ ብሎኛል። ደስ ብሎኛል በጣም ለጌታ ክብር አጨብጭቡለት እስቲ። አለ እኔ አተናፍቃለሁ። በአንድ ቀን ቢናገር ምን አለ እግዚአብሔር በቃ ከጨለማ ዓለም በቃ ወደ ክብር በሱ ኃይል ቢጠቀመኝ ላለሁ በቃ አሜን። እስቲ ለእግዚአብሔር ክብር አጨብጭቡለት እስቲ። የሚገርም ነው። ልክ እኔ አሁን በመንፈሴ ምን አለው በራእይ ይሄኛው ጡቷ ይሄ ያዥው
እስከ ዛሬ ልጅሽ እጡ ጠብቶ አያውቅም? ጠባ ምንትል ነው ወጣ? እስከ ዛሬ ጠብቶ አያውቅም? ልጁ 3 አመት ነው? በአንድ ጡት ነው ያደገው። በዚህ ነው ያሳደግኩት። አንድ ጡት ብቻ? አዎ በቃ እግዚአብሔር ያውቃል። እንግዲህ እግዚአብሔር እዚህ ጉባኤ ውስጥ አለ የለም? ለጌታ ጨብጭቡለታ። ታዲያ እስቲ እኔ አንድ ነገር ልተንብባችሁ፣ እንደ እግዚአብሔር ሰዎች እጆቻችሁን አንሱ። ልክ የሷን ችግር የሚፈታ ጌታ የናንተን ችግር ከቤታችሁ ነቅሎ ያወጣዋል፣ ከህይወታችሁ ነቅሎ ያወጣዋል። ዛሬ ማታ በሉ እስቲ ማንኛውም ችግር በሉ እስቲ ከቤቴ ይነቀላል፣ በሉ እስቲ ከቤቴ ይነቀላል፣ በሉ እስቲ። የማየው በመንፈሴ ልክ ይሄ አንደኛው ይሄ ጡቷ ይኸውልሽ፣ ጡት ብቻ አይደለም ኤግዛክት የትኛው ጡቷ እንደሚያማት ነው የተናገርኳት። አሜን። ልክ የጠቆረ ጡት ወደ ካንሰርነት የሚገርማችሁ ነገር ቀይሮ በአጭር ጊዜ ውስጥ ሊገላት የወጣ አዋጅ ነው ማየው። ልክ ያ የጠቆረው የተበላሸው ጡቷ ላይ ያለውን መርዝ ካንሰር የጌታ እጅ መጥቶ ነቅሎ ሲያወጣ አየዋለሁ። ነቅሎ ሲያወጣ አየዋለሁ። ነቅሎ ሲያወጣ አየዋለሁ። አሜን። ሙሉ በሙሉ ጡቷን ከዚህ ማይክሮሰከንድ ጀምሮ ጌታ ፈውሸዋለሁ አለ። አሜን። ፈውሸዋለሁ አለ። አሜን። ሁለት እጆቻችሁን አንሱ። እንግዲህ የሷ የተሰወረን ነገር ማየት ከቻለ የእናንተ ማንኛውም ችግራችሁ ከዚህ ማይክሮሰከንድ ጀምሮ ነቅየዋለሁ። አሜን። በኢየሱስ ስም ነቅየዋለሁ። አሜን። በኢየሱስ ስም ነቅየዋለሁ። አሜን። በኢየሱስ ስም ነቅየዋለሁ። አሜን። አልሞትም በይ እስቲ። አልሞትም። አሁን በይ እስቲ። አሁን እፈወሳለሁ በይ እስቲ። እፈወሳለሁ። መፈወስ ብቻ አይደለም፣ እግዚአብሔር ነፃም ያወጣሻል አሁን። አሜን። ለጌታ ክብር አንድ ሰው ያጨብጭበለት። ኢየሱስ ጌታ ነው። ዛሬ አምናለሁ በብዙዎቻችሁ ላይ ቅባት እንደሚመጣ አምናለሁ። በዘይት እጸልይላችኋለሁ ለእያንዳንዳችሁ። ዛሬ የሚገርም ቅባት ሕይወታችሁ ላይ ይመጣል። የጽድቅ አገልግሎት ቅባት ይመጣባችኋል። የጽድቅ አገልግሎት ጸጋ ይመጣባችኋል። የጽድቅ አገልግሎት መንፈስ ይመጣባቸዋል። ሌላው እግዚአብሔር በተለየ የነብይነት ጸጋ የትንቢት ጸጋ 3 ልጆችን አይናቸውን ከፍታለሁ ብሎኛል። እስቲ እኔ ነኝ ያለ ጮሜን ይበልስ። አንቺ እጅሽን በዚህ ሴት ላይ የተሰራ ራስን በጅብ የምትገልጥ የድብና መንፈስ ውጣ ከውስጧ። ኃይል ጮ ከውስጧ ሄድ። ለመጨረሻ ጩና ውጣ ከውስጧ። ይሄ ነው ክብር ለኢየሱስ። ክብር አምጡለት፣ እልልታ አብሱለት፣ ጭብጨባ አብሱለት፣ ክብር አብሱለት ለኢየሱስ። በደንብ አጨብጭቡለት ለጌታ ሃሌሉያ። የኛ ጌታ የጡት ችግር ብቻ ያይ። አሁን በቀላል መንገድ ትንቢት ነግሪያት ብለቃት ሰይጣኑ ውስጧ ስላለ ያንኑ በሽታ መልሶ ያስቀምጥባታል። ሰይጣኑም ሄዷል፣ በሽታውም ሄዷል። የእግዚአብሔር መንፈስ ወደ ቤታችሁ ደግሞ ወስዶ በቤታችሁ ሳይ ቤታችሁ ጠበብ ያለች ሆና እየሰማ ነው። ጠበብ ያለች 4x4 ሆና እዛ ግን ስገባ ቤታችሁ ሰላም የለም። ሁል ጊዜ ጭቅጭቅ ነው። ሁል ጊዜ ስትተናነቁን ማየ። አዎ ሁሌ ስንደባደብ። ይሄ ነው ለጌታ ክብር አጭም ክብር የታለ ኢየሱስ። የሚገርም ነው። በጣም የሚገርመው ነገር እሱም ዘሎ ያንቅሻል፣ አንቺም ዘላ ታንቅ፣ እሷም ዘላ ታንቃለች፣ አንተም ዘለ ፈንክቻለሁ ፈንክቻለሁ ነው ኦሶ አሸ ይኸውላችሁ። እኔ አሁን ቤታችሁ ገብቼ ማየው ጉድ ነው። እኔ ቤታችሁ መጥቼ አውቃለሁ ወገኖች። አታውቅም ወንድሜ አራ ለብቻ ነኝ አግኝተህ ታውቃለህ? አላውቅም። አውርተኸኝ ታውቃለህ? አላውቅም። ምናልባት ቢሮ የሆነ ቦታ ተገናኝተን እናውቃለን? አራ ለአገልጋዮች ነግረህ ታውቃለህ? እኔና ሚስቴ እንደባደባለን ብለህ ታውቃለህ? አላውቅም። አራ ከዛሬ ጀምሮ ይሄ የሚያበጣበጣችሁ ቤታችሁን የድብድብ ያደረገ መንፈስ ሄዷል። አሜን። ይኸውልህ እሷ ላይ በጅብ የሚሰራ የደብተራ መንፈስ ነበረ ማየው። ገባሽ? በ1500 ብር ከረጅም ጊዜ በፊት አንድ ቄስ መርጌታ ጋር ሄደው ድግም ታሰሩብሽ፣ ያ ደብተራ ተሰራ በጅብ መልክ። አንቺ ሳታቂ ኃይለኛ። እሷ የሚገርም ጉልበቷ እንደ ሴት አይደለም፣ ጉልበት አላት በጣም። አንዳንድ ጊዜ ራሱ ከአቅም በላይ ነው የምትሆነው።
እውነቷን ተናገር። አዎ እሷ አይደለችም እሷውስ መንፈሱ ሆኖ ነው። አሁን ተወጂዋለሽ አትወጂው? ወደውላ አንተ ተወዳታለ? እስቲ ተቃቀፈዋ በሁለት እጅ ከፋት ወደም የጌታ መንፈስ እንደዚህ ይለኛል ከዚህ ቀን ጀምሮ ወደዚህ ቤት ሰላም ገባለኝ አሜን በረከት ገባለኝ አሜን እርቅ ገባለኝ አሜን ሚገርም ነው ኦኬ የሁለታችሁም አንድ ችግር አለ አንቺ እሱን ተጠራጥረዋለሽ አቆሚ ከዛሬ ጀምሮ እውነት ውሸት እውነት ነው አንተም እሷን ተጠራጥራታለህ እውነት ውሸት እውነት ነው አዎ አንቺ የምትጠረጥሪውን ሴት ስሟን ያያየው ነው አንተ የምትጠረጥራትን ወንድ ያያየው ሁለታችሁም አንድ ኩል ስለሆናችሁ ከዛሬ ጀምሮ ሁለታችሁም ታማኝ ሆናችሁ ኑሩ አሜን ተቃቀፉ ለዚህኛው አረ ለልታችሁ ጨባለ ኢየሱስ ልጅ ከዛሬ ጀምሮ እሷ እጇን አንተ ላይ ካነሳች እሱም አንተ ላይ እሱም አንቺ ላይ እጁን ካነሳ ሊያቅፍሽ ነው ወይ ልታቅፍ ነው እንጂ ለጥል የሁለታችሁም እጅ ከዛሬ ጀምሮ አይጸራም አሜን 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 አይሰራም የሁለት ሚገርም ነገር ነው ሌላው ትልቁ ችግራችሁ እናንተ ቤት በረከት የሚባል የለም ወይ የለም በረከት የሚባል ችግሩ እኮ ያ የጅብ መንፈስ እኮ ነው የሚያጣለው የጅብ መንፈስ ነው በረከታችሁ የሚበለው የጅብ መንፈስ እ? ለመስከረና? እሺ እኔና እሱ ከተጋባን 12 አመታችን እሺ እሱም ያቃል አዎ የጌታ መንፈስም ቅድም ነግሮሃል አዎ እኔ አልጋ ላይ እሱ ዝመሬት አዎ ምተኛው አዎ አንድ ላይ ተኝተን አናቅም ያው ተመልከት እሺ ተኝተን አናቅም አንድ ላይ እንደ ባልና ሚስት ተቃቅፈን ተኝተን አናቅም ቅድም ምን አልኳችሁ ከዛሬ ጀምሮ የሱ እጅ ለምን ለማቀፍ የሱ እጅ ለማቀፍ እዚህ ቤት ዛሬ ሰላም ገባ ገባ ያጨብጭዋ ታዲያ ለጌታ ክብርስ አሁን ትንቢቱን ብቻ ነግሬያችሁ መንፈሱን ባላወጣ ኖሮ ያው መንፈስ ይረብሻችሁ ነው። ከዛሬ ጀምሮ ሰላም ገብቷል። ከዛሬ ጀምሮ ቤት ስትሄዱ አንድ ላይ ጋ ላይ ተቃቅፋችሁ ታድራጃላችሁ። እሺ በያ እሺ አንተ እሺ በል እሺ በሉ ቁጭ በሉ ለጌታ ክብራችሁ እናትዬ ላንቺ ልጸልይልሽ ነስቲ ልጸልይልሽ ኦኬ አንቺ ሊያሳብድሽና ሊገልሽ የሚፈልግ አጋንንት አለ ሶስት አጋንንቶች ባንቺ ውስጥ ያ መንፈስ እንዲወጣ ትፈልጋለሽ? አህ? መልሽልኛ። አህ አይምሮሽ ተዘግቶ ነው ማለት ነው። ትምህርት ትማሪያለሽ? አህ ማራል። ስንተኛ ክፍል ነሽ? ሶስተኛ። ትምህርት ሶስተኛ? እድሜሽ ስንት ነው? 14። እህ? 14። 14? አህ ታዲያ የጤናማ ነው ልክ ነው እንዴ? አይደለም አይደለ? አህ ትምህርት ፈጽሞ እንዳይገባሽ አምሮሽ ተዘግቶ ነው ማለት ነው። አይገባኝ ምንም ነገር አይገባኝ አው ቤተሰቦችሽ አሉ እዚህ ካንቺ ጋር መጣስ የሉም ብቻዬን ነኝ ብቻሽን ይመጣ የሚገርማችሁ ነገር እቺ ብላቴና ምንም ትምርት እንዳይገባ አምሮን ዘግቷታል ሶስት አጋንንቶች ነው ማለት ይሄ ሶስቱ አጋንንት እቺ ብላቴና ሊገላት ሊያሳብዳት ነው የሚፈልገው በቃ እንዴት ላሳያችሁ አምሮዋ ድፍን ብሎ ተዘግቶ ጨልሞ ነው ማየው ድግድግ ጨልማ ነው አምሮዋ ውስጥ ማየው ልክ ይሄ መንፈስ ሲወጣ አይምሮሽ ይከፈታል አሜን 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 ዛሬ እዚህ ለመጀመሪያ ነው መጣሽው ወይስ ከዚህ በፊት ተመኘሽ መጥቼ ነበር ከዚህ በፊት አዎ ከረጅም ጊዜ በኋላ ነው ዛሬ መጣሽው አዎ ዛሬ ጌታ ነው ያመጣሽ አሜን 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 ልክ አሁን ይሄ መንፈስ ካንቺ ላይ ይወጣል አብዛኛው ያንቺ ቤተሰቦች ሳያቸው አብዛኛዎቹ በጨለማ ውስጥ ነው ያሉት አዎ ጌታ ነው የማያቆናቸው አዎ ለነዚ ለቤተሰቦችሽ አንቺን እግዚአብሔር ብርሃን ያደርግሻል አሜን እስቲ አንድ ሰው አሜን አሜን አንድ ባርኮት ልባርካችሁ እንደ እግዚአብሔር ነብይ ከናንተ የተነሳ ብዙ ቤተሰቦቻችሁ ከድቅድቅ ጨለማ ወደሚደነቅ ብርሃን ይመጣሉ እስቲ አንድ ሰው ጮሆ አሜን ብሎ ይውሰድስ አይንሽን ጨፈኝ አንተ እርኩስ መንፈስ አይምሮዋን የዘጋ ቤተሰቦዋን ያንከራተትክ አንተ የጨለማ መንፈስ የብተትና የሞት መንፈስ አይምሮዋን ለቀ ስጋዋን ለቀ ነፍሷን ለቀ መንፈሷን ለቀ ሶስት ጊዜ ጮና ወጣ ከውስጣ ወደ ከውስጣ አይድ በኃይል ሶስት ጊዜ ጮና ወጣ ከውስጣ ጮና ወጣ ከውስጣ አንተ አውሬ ምን ልታደርጋት ነው ላሳብጃት ሌላስ ትምርት አይገባትም እሺ
ለእግዚአብሔር ክብር አጨብጭቧል። ይሄ ነው የኛ ሕያው አምላክ። በደም ጨብጭቡለት እስቲ ለእግዚአብሔር። ተመርተን እንዳይገባ ታይምሮን ዘክታል። ሌላስ? እንዳትቀባ አይምሮን የዘጋው አንተ ነህ። ለታሳብዳ ትፈልጋለህ? ለቀላ ትፈልጋለህ? ሚገርማችሁ 3 ጊዜ ራሷን እንድታጠፋ አድርጓት ነበር። አሁን ወደ አምሮ ስትመለስ ተጠይቃት ተሰማላች። አንተ ርኩስ መንፈስ ስጋዋን ነፍሷን መንፈሷን አይመለከ 3 ጊዜ በኃይል ጮላውጣ ካውስታ ጮላውጣ አንድ በኃይል ለመጨረሻ ጮና ወጣ ካውስታ ሄድ ካለዋለ በኢየሱስ ስለጌታ ክብር በደም ባጨብጭቡለት እስቲ ይሁን። ሃሌሉያ ደህና ነሽ? ደህና ሰምሽ? ደህና ነኝ። የቱ ጋር ነበር? እሱ ጋር ነበርኩ። የቱ ጋር? እሱ ጋር። እሱ ጋር ነበርኩ። የቱ? አይ ሉክ የት እንዳለች ራስ ወጣት። የቱ ጋር ነበር የተቀመጥሽው? እሱ ጋር ምናምን። እዛ ጋር። የቱ ጋር? እዛ ጋር። እዚህ ጋር ማን ያመጣሽ? ወደዚህ ቸርች ማን ያመጣሽ? ብቻዬን መጥቶት። እንዴት እንደመጣሽ ታውቂያለሽ? አዎ። ከዚህ በፊት ከመጣሽ ቆይተሽ ነበር? አዎ ቆይቻለሁ። 3 ጊዜ ራስሽን ልታጠፊ ነበር? አዎ። እ? በምን ነበር ራስሽን ልታጠፊ ነበር? የመጀመሪያው የቤተሰቦቼ ዲያማቾ ነበር። ኪኒኒ ምናምን ብዙ አለ። እሺ። እሱን ለማዋጥም ፈልጌ ነበር። እሺ። ከዛ ደም መብራት ለሚያስ ፈልጌ ነበር። እሺ። አጎቴ እዛ ገጠር ችግኝና ሚከክላል። እዛ ደሞ መድኃኒት ምናምን አለ ለሚረጮ ማለት ነው። እሱንም ልጠጣ ሞክሬ ነበር። ስንት ጊዜ አጥባችሁ? ለእግዚአብሔር ክብር አጨብጭቡለት። ባካችሁ በደም ባጨብጭቡለት ለኛ ጌታ ሃሌሉያ። እሄቅ ለይምጣ የሚል ሰው ጮሆ ዘሎ አሜን ይበልስ። ኢየሱስ ቁጭ በልስ። ሰይ ኦራባላ ባሽ ትምርት ስትማሪ ትምርት አይገባሽም። አይገባኝ። ከዛሬ ጀምሮ ራስሽን አታጠፊም። ትምርት ተማሪ ያለሽ ለቤተሰቦችሽ ሁሉ አንቺ የመዳን ምክንያት ትሆኛለሽ። አሜን። 1 2 3 4 5 5 ሰዎችን የእግዚአብሔር መንፈስ በመንፈስ ያሳየኛል። ለነዚህ ለአምስት ሰዎች ለዘር ማንዘርሽ ጭምር እግዚአብሔር አንቺን ብርሃን ያደርግሻል። አሜን አሜን አሜን። አምስት ሰዎች አያለሁ። አዎ። ለነዚህ አምስት ቤተሰቦች ነው ማየው። አምስት የሆኑ ሰዎች አያለሁ። እንደገና ደግሞ ሌላ በርካታ ሰዎች አያለሁ። ለቤተሰብሽ ለዘር ማንዘርሽ አንቺን እግዚአብሔር ብርሃን አድርጎ ያስነሳሻል። አሜን። ሌላው ደግሞ አንድ ነገር ልንገርሽ። እድሜሽ 14 ነው ያልሽኝ አይደል ቀደም? አዎ። ግን ተኝተሽ በመኝታሽ ላይ የማይሆን ነገር ታያለሽ ብዙ ጊዜ። እ? ካንቺ እድሜ ጋር የማይሄድ ነገር ማለት ነው። ከዛሬ ጀምሮ ይሄንን መንፈስ ቆርጬዋለሁ። አሜን። ተባረክልኝ። ለጌታ ክብር አጨብጭቡ። ተነሽልኝ ነስት። ነይ ነይ አንቺ። በሽታ ካንቺ ላይ እንዲነቀል ትፈልጋለሽ? አዎ አዎ። ያምሻል? አዎ ያመኛል። እጄ ላይ ምን ወጥቷል? ምን ይሄው እንጠባሳ ወጥቷል እጅሽ? አዎ። ይኸውልሽ አሁን በበሽታ አንቺ ውስጥ ያስቀመጠው ሰይጣን ነው። ያ ሰይጣን ሲወጣ በሽታው ይለቀሻል። የምን እምነት ተከታይ ነሽ አንቺ? ኦርቶዶክስ። ኦርቶዶክስ። ጌታ ኢየሱስ እንደሚፈውስሽ ታምኛለሽ? አዎ አምናለሁ። ታምኛለሽ? አንቺ ውስጥ ሰይጣን አለና ለረጅም ዓመት ጤና የለሽም አንቺ? የለኝም። አዎ 6 ዓመት ነው። 6 ዓመት ጤና የለሽም? የለኝም። ልጆቼን ራሱ ላንቅ ነው የምደርሰው ሁሌ። ልጆችሽን ልታንቂ ተደርቻለሽ? የራስሽን ልጆች? አዎ። ለምን? ምክንያቱን ታውቂያለሽ? ህመሙ ሲነሳብኝ በቃ እንደዚህ። ህመሙ ሲነሳብሽ? ይሄ የሚያሳንቅ ህመም የለም፣ የሚያሳንቅ ሰይጣን ነው። አጋንንቱን አይቼባት ነበር። አሁን መንፈሱን እግዚአብሔር ከላዩ ላይ ይሰብረዋል በኢየሱስ ስም። ከውስጧ 3 ጊዜ ጩና ከውስጧ። አንተ የሞት የርተት ጩነጠ በኃይል ጩ ለመጨረሻ ጩና ወደ ከውስጥ ሄይ በኢየሱስ ስም። ለጌታ ክብር አጨብጭቡለት። በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ሰላሟ ፈውሷ የጸና ይሁን። አሜን። አልሞትም በይስቲ። አልሞትም። በህይወት እኖራለሁ በይስቲ። በህይወት እኖራለሁ። አንቺ ላይ ያወጣው አዋጅ አንዱን ጡትሽን ሊቆርጥ ያወጣው አዋጅ አለ። ይሄኛውን ጡትሽን እስቲ ያጂ።
ጡቴ አይቆረጥም በይስ ጡቴ አይቆረጥም ወልጄ ነበር በዚህ ነው ትል ወጣ ከዚህ ውስጥ ትል እግዚአብሔር ነጻም ያወጣሻለሁ አሜን ራስን በጅብ የምትገልጥ የተብቃ መንፈስ ለመጨረሻችሁ ነው ወጣ ከውስጥ ቤታችሁ ጠበብ ያለች ሆና ጠበብ ያለች አራት በአራት ሆና እዛ ግን ስገባ ቤታችሁ ሰላም የለም ሁሉ ግዜ ጭቅጭቅ ነው ሁሉ ግዜ ስትተናነቁ ነው ማለት አዎ ሁሌ ስንደባደብ ይሄ ነው ፈንክቻለሁ ኦሶሽ አንቺ ሊያሳብድሽና ሊገልሽ የሚፈልግ አጋንንት አለ አይምሮሽ ተዘግቶ ነው ማለት ሶስት አጋንንቶች ነው ማለት ይሄ ሶስቱ አጋንንት እቺን ብላቴና ሊገልጣት ሊያሳብዳት ነው የሚፈልግ ትምርት ትማሪያለሽ አዎ ማለት ስንተኛ ክፍል ነሽ ሶስተኛ እድሜሽ ስንት ነው ታዲያ የጤናማ ነው ልክ ነው እንዴ ሚገርማችሁ ሶስት ጊዜ ራሷን እንድታጠፋ አድርጓት ነበር አንተ የጨለማ መንፈስ የብተትና የሞት መንፈስ አይምሮዋን ለቀ ስጋዋን ለቀ ነፍሷን ለቀ መንፈሷን ለቀ ሶስት ጊዜ ጮናው ተከውስታ ወደ ከውስታ አንተ አውሬ ምን ልታደርጋት ነው ሌላስ አይገባትም እሺ ለእግዚአብሔር ክብር አጨብጭባው ለመጨረሻ ጮናው ወደ ከውስታ ይል ካለዋለ በኢየሱስ ሶስት ጊዜ ራስሽን ልታጠፊ ነበር በምን ነበር ራስሽን ልታጠፊ ነበር ያማቹ ነበር ኪኒ ምናምን ብዙ አለ እሺ ሱለማጥን ፈልጌ ነበር እሺ በሽታ ካንቺ ላይ እንዲነቀል ትፈልጋለሽ በሽታ አንቺ ውስጥ ያስቀመጠው ሰይጣን የምን እምነት ተከታይ ነሽ አንቺ ኦርቶዶክስ ኦርቶዶክስ 6 አመት ጤና የለሽም የለኝም ልጆቼን ራሱ ላንቅ ነው መደርሰውልኝ